ያው ማለት ኢን ማይ ፐርሰናል ኦፒኒየን ወንድ ልጅ ኢጎ አለው። አንዱ ኢጎ አላችሁ እና አይ ዶንት ኖ በአማርኛ ከምታፈቅራት ጋር አይሆንም ብዬ አምናለሁ። እኔ እንደውም ካልሰጠችኝ ነው የምጣላት። ክብሯን ስትሰጥ ግን ማለት ነው ለእሷ ሚኒንግ የሚባለው የወንድ ልጅ የሌለው ፒሪቲ ከተባለ ለምን የሚቻል አይሆንም ነው ጥያቄ። እሱን እዛ መንግስት ይቅሽ። እኔ አሁን ስለ እኔ አቀባበል አሁን እሷ የሆነ ፋይናንሻሊ ስቴብል ብሆን እንኳን ወልጄ ስቀመጥ ባሌ ነው ሊያስተዳድረኝ የሚችለው። ወደድኩም ጠላሁም ለሶስት ወር ኦር ላይክ ለሚያስፈልገው ጊዜ እሱ ነው ሊያስተዳድረኝ የሚገባው። ያለኝም እሱ ነው። ኢን ማይ ኦፒኒየን ላይክ ወንዱም ሴቱም ተመሳሳይ ሮል አለው ብዬ ነው ማምነው። ስለዚህ ወንዱ አንደኛ ነገር ኢሞሽናሊም ፋይናንሻሊም ስቴብል መሆን አለበት። አንደኛ እሱ ነው። ከዛ በመቀጠል ደግሞ ለሪሌሽንሽፑ ሬዲ መሆን አለበት። ላይክ ውስጡ አብሮት የሚመጣው ብዙ ኮንሲኩዌንስ እንዳለ ሁላ ያንን ሁሉ ለመጋፈጥ ዝግጁ መሆን አለበት። ሶ ሜይንሊ ፋይናንሻል እና ሜንታል ስቴቢሊቲ ያስፈልጓል። ፍቅረኛዋን በፍቅር መያዝ እና ለሱ የመሆን የለም ለሱ መሆን መገዛትም ሊሆን ይችላል። የምትገዛው ግን ለሱ ሳይሆን ለፍቅር ነው። የሴት የወንድ ድርሻ የሚባል ነገር አይኖርም። ሁለቱም በፍቅራቸው ላይ እኩል የሆነ ድርሻ ይኖራቸው ይገባል። ለምሳሌ ያው ሁለቱም ፍቅራቸው እንዲቆይ ሪሌሽንሽፓቸው እንዲቆይ ማድረግ ያለባቸውን ነገር በጋራ ማድረግ አለባቸው ብዬ ነው ማምነው። ብዬ ማስበው መታመን ነው። መታመን ማለት እሷ ለእኔ መታመን ማለት ነው። ከሌላ ሰው ጋር ምንም አይነት ግንኙነት ሳትጀምር ለእኔ ታምና ከቆየች ድርሻ ስለ እሷ ድርሻ ይሄ ነው እያስባለሁ። ቃላብ ከፍ ያለው ሴልስማን እና ተማሪ ነኝ። ናትናኤል ስዩም ተማሪና ካሜራማን። ተወዳጅ ሳሙኤል ተማሪና የግል ሰራተኛ። አትሮን ዘውዱ ተማሪና ሰራተኛ። ወንዶች በስማርትነስና በገቢ የምትበልጣቸውን ሴት ዴት ማድረግ ወይም የፍቅር ግንኙነት ማቅረብ ጀምር። አሁን በሌላ አገላለጽ ይሄ መቼስ ከኔ የምትበልጠኝ ከኔ የተሻለ ነገር ላይ ያለ ሴት ከኔ ጋር ዴት እንድታደርግ አልፈልግም ማለት ነው። ይሄ በእኔ አመለካከት ነው። በእኔ ተቀባይነት ሊኖረው አይችልም። ምክንያቱም ሪሌሽንሽፕ ስትጀምሪ ወይም ደግሞ ሳቦት ላቭ ሳይት አይደለ፣ በላቭ ስትጀምሪ ከአንቺ ከኮሚኒቲ ወይ ከኢኮኖሚሽ ወይ ደግሞ ከቁንጅናሽ ወይ ደግሞ ከምንሽ አይደለም እንትን ብለው ፈርስት ይህን አንቺ ቀረቤታነት ሊወስኑ ይገባል። አሁን እኔ ሮጬ አንድ ባለስልጣን ሴት ከሷ ጋር ዲል ላድርግ አይደለም። ያ ከፍተኝ ምናምን ላይ እንትን አይደለም እንትን ብለው እኔ እና አንቺ አሁን ለምሳሌ እንትን ብንል አንቺ ከፍታ ላይ ያለሽ ቆንጆ ነሽ፣ ብር አለሽ፣ እኔ ደግሞ እዚህ ላይ ልሆን እችላለሁ። ይህን የአንቺን ግንኙነት ወይም ደግሞ የፍቅር እንትን ወይ ገንዘብ ወይ ደግሞ የአንቺ ቁንጅና ላይጠፋብኝ አይችልም። እሺ ብለህ ትቀበላለህ? እቀበላለሁ። ይኸውልሽ ምንድን ነው ታውቂያለሽ፣ ይሄ በተፈጥሮ እንትን ወንድ ልጅ ለሴት ልጅ የግድ መጋበዝ አለበት እና የሚባል ነገር አስተሳሰብ አለ። ያን ነገር እኔ አክሴፕት አላደርጉም የለበትም አይደለ? ስለዚህ እኔ ችግር የለብኝም። ለእኔ እሷም እንትን አለችው እኔ የምፈልገው ያን ዴት ነው እንጂ ያችን ሁሌም እኮ አልኩ በማንኛውም ሰዓት በመተሳሰብ ነው ነገሮች የሚሆኑ የሚገቡት።
እሷ ስላላት እኔ እሺ የሚዞኝ እንትል ላል ገባ። ለምን እሷኔ ባለ ስልጣን ነው ዴታ አላደርግም እሷ እንዴት አደርጋለሁ አልክ? ከዛ ጋር ያለን ግንኙነት ስለዚህ ሃይራርኪ ይዛችሁ ነው ሃይራርኪ ሳይሆን ቀርቤታነት ይወስናሉ። አሁን ከእሷ ከኔ ጋር የምትተዋወቁ ከሆነ ዴት ማላረግበት ምክንያት የለኝም። ኦኬ ባለ ስልጣኑን ቢሆን ዴት አደርጋታል አረጋታል ተቀራረቡ ማለት በእንድክ ተቀራረቡ ኮንፊደንስ ኢሹ ነው። ለምን ኖሯል እንዴ? አንተ እኮ እዛ ጋር እኮ ከእሷ ጋር ለመቀራረብ የምታደርገው ነገር ነው እንጂ የእሷን እንትና ለመዘገብ አይደለም። እሷ ጋር በዘች እኔ ጋር በስኳት ይሳቦት ዘዴት አይደለ እንዴ? ስለ ጋር ሳትገብዥኝም እኮ እንትልል ይችላል። ይሄ አሁን የምታውቂያለሽ የሴትና የወንድ አመለካከት አለ። አሁን የሴት አመለካከት ብንቀጥራችሁ በእርግጠኝነት 10 ብር የባጃጅ ይዛችሁ ከወጣችሁ እሱ ይጋብዘናል ብላችሁ አብዛኛው የምታስቡት አብዛኛው ወንድም ደግሞ ብር ሳሊስ እሷ ጋር ሄድን ብሎ የሚያስቡ በቃ ይሄ ሪል ነገር ነው። ይሄ ነገር ግን አክሴፕት አላደርጉ ይሄንን ነገር ሳይሆን ጥያቄው ከገባ ምልሽን ነገር አሁን እሷ ጋር እኔ ምልሽ እንትን ያሉ ተረኝኝ እና ከዛ በኋላ ተናገርኝ። እሺ አሁን ምልሽ የፈለኩት እሷም ጋበዘችኝ እኔም ጋበዝኳት። ስናቦት መጋበዝ ምናምን ስለ ካፒታል ስለ ስማርትነት አረለ ኢትሳቦት ዘዴት ነው። በቃ እኔ ናንቺ የምናደርገው የቀረቤታ ነው። ዴት ማለት እኔ ናንቺ የመቀራረቢያ ወይ ደግሞ የሆነ ለነገ ጉዟችን የሆነ ነገር ማድረጊያ ነው አለ ዴት። ያን ነገር ማሰብ ያለብን እንጂ እኮ ይሄ ሁላችን አይምሮ ውስጥ ያለው እኔም ውስጥ አለ አንቺም ውስጥ አለ ማንኛውም ወንድና ሴት ውስጥ አለ። ይሄ ነገር አክሴፕት አላደረገውም ነው እንጂ ልክ ያው ማለት ኢን ማይ ፐርሰናል ኦፒኒየን ወንድ ልጅ ኢጎ አለው። አንዱ ኢጎ አላችሁ እና አይ ዶንት ኖ በአማርኛ ምን እንደሆነ ግን ኢጎ አለው ወንድ ልጅ በጣም እና የእሱን ኢጎ የምትነካበትን ሴት አይፈልግም፣ በምንም ታምር አይፈልግም። ሌላውን ቶ የአብዛኛው የወንዶች ፕሬፈረንስ ፊዚካሊ ምንድን ነው? አጠር መጠን ያለች አይደለ? ቀጭን አጭር ዋይፍ በፊዚካሊ ስለምትበልጧት ነው በአብዛኛው። ኢትስ ላይክ ብሌም እያደረግኳቸው እኮ አይደለም፣ ኢትስ ባዮሎጂካል ኢትስ ናቹራል። ግን ወንዶች ኢጎ አለባቸው፣ ያ ኢጎቸው እንዲነካ በፍጹም አይፈልጉም በፍጹም። ስለዚህ ፋይናንሽሊ ስቴብል ሆነች ወይም ደግሞ እሱን በፋይናንሽሊ በለጠችው ማለት አንዱ ኢጎ ተነካ። ስማርት ነሽ ከእሱ በጣም ኢጎ ተነካ። እንደውም ስታዲ ተደርጎበታል በዚህ ላማት ስማርትነስ። በስማርትነስ ራሱ ወንዶች ኢንቴሊጀንት የሆነችን ሴት ዴት ማድረግ አይፈልጉም በፍጹም። ሽኒ ይፈልጋል ለፐርሰናል ይፈልጋል። አሁን እንደ ፐርሰናል ኦፒኒየን ነው የሚገባው እንጂ እንደ አዘርስ ጥያቄው ኢን ጀነራል ነው ተባለ። ኢን ጀነራልም ከሆነ አሁን ነገር ነግርሻለሁ እኮ እኔ አንቺ እንዴት ለማድረግ እኔ ገንዘብ ግድ ሊኖረኝ ይገባል ነው ማለት በትክክለኛውም ይሄን ነው የምመለከተው። ምክንያቱም እኔ ሄጄ ለፋይናንሻል ስቴቢሊቲ ኩ ይወንድ ሴት አይደለም። እኔ ፋይናንሻሊ ስቴብል ኮንኩ እንዴት ማደርገው ሰው ፋይናንሻሊ ስቴብል መሆን አለበት። ምክንያቱም እኔ ኤክስፔክት ማደርገው እኔ የሌለኝን ነገር አይደለም። ፋይናንሻል ስቴቢሊቲ ግዴታ ነው፣ ኢን ኤኒ ሪሌሽንሺፕ ግዴታ ነው። ስለዚህ አንቺ አሁን ምን ልበልሽ? አይ ታውራ እንዳለች ኖርማሊ ሴት ልጅ አሁን በቁመት በመልክ በልጣ ዴት ልታደርግ አትፈልግም። ማለት ያንን ሰው የምታውቅበት ከዛ በኋላ ወደ ፍቅር ግንኙነት የምትገባበት ታደረጊ መርጠሽ ሆኖ ኦፍኮርስ ስናቦት ፊዚካል በቃ አንድ ሰው እንዴት የምታደረጊ ኢት ማተርስ ዩ ካን ቴል ሚ ደዝንት ማተር ኢት ማተርስ በደንብ ፊዚካሊ ግን አይደለም እያልሻለ አንድ ማስተካከያ ላንጉጅ አክሴፕት እናርግ እንግሊዝኛው እንንቶ ማለት እዚህ ጋር በስማርትነስ ነው የተባሉ ሰው ስማርትነስ ላይም አይፈልጉም ወንድ ልጅ ከሱ ሜንታልት በጣም ብዙ ሴቶች ስማርት እየሆኑ በሄዱ ቁጥር ሜት አያገኙ። ምክንያቱም በጣም ሲጀምር ኮምፒቲሽን ነው የሚመስላችሁ እንዳልኳችሁ በጣም ትልቅ የኢጎ ችግር አለባችሁ። ስለዚህ አንድ ሴት በትንሽ ነገር እንኳን ስትበልጣችሁ ኦ በለጠችኝ ሳይሆን ኦ ኢትስ አ ኮምፒቲሽን ሺ ኢዝ አ ትሬት ብላችሁ አንድ ምሳሌ ልስጥሽ። የአንጀሊና ጆሊ ባል እሷ ፊልም የሰራች እሱ ታች ነበር አይደል?
እሷን ቻውጣጭ ኦፍ ኮርስ ግን እሷን ቻውጣጭ የእሷን ኤነርጂ ግን ማች አደረገው ማች ባያደርጉ አብራይኩ ማች ባያደርጉ አይደለም እሷ ካፒታሏ በጣም ሃይ ነው እሱ ይዛሳድ ደሞ በጣም ደሃ ነበር ኦኬ እሷን ወደ ፊልም ኢንዱስትሪ አስገባችው ኦፍ ኮርስ እሷን ቻሳደገችው እሺ ይሄ ነገር ዲቮርስ ያደርጉ አደረጋቸው እሱ ካልከ ያሞኒም ልጅውዷል ያሞኒም ልጅውዷል እኔ እንደኔ አስተሳሰብ አይፈልጉም ሳይሆን ይፈልጋሉ ለኔ አሁን ይፈልጋሉ ልፈልግ ነው በትበልጠኝም በትበልጠኝም በወቀት በትበልጠኝም ምንም እኔ ላይ የሚያመጣው ነገር የለም ሞከረው ታቃለ እዚህ ወይ ያላቀ ግን ወደፊት ገሰሙ ካለ አዎ እኔ ማሰበው ነው ወደፊት ማሰበው እኔ በትበልጠኝም ችግር የለውም ያው እኔ ኮቀት የለኝም ማለት አይደለም ግን ከኔ በትበልጥ ምንም እኔ ላይ የሚያመጣው ተጽዕኖ የለም ምን ችግር አለው? እቀበላለሁ። አይ እኔም በበልጣት እሷም እኔ እሷ በበልጠኝ ለምን ይከፋ? ምን ችግር አለው? እቀባይ ነው። ስለዚህ አሁን የሰውን ኮሽን ማለት ነው። ወንድ ልጅ በገንዘብና በውቀት የሚበልጠው ሴት ዴት ማረክ አይፈራም ይፈልጋል። ሴክስ ለወንድና ለሴት ልጅ ያለው ትርጉም ይለያያል። It depends. Ilaya. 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 Okay, so it depends ያልኩበት ምክንያት እንደ ሴቷ ይወሰናል። ማለት እርግጠኛም ስላልሆንኩኝ አሁን ለምሳሌ ምን አለ መሰላችሁ? All our lives ሴቶች ሆነን ስናድግ ድንግልናሽን ጠብቂ ድንግልናሽን ዲ ነው ክብርሽ ነው ማንነትሽ ነው etc ይባላል። so seto programmed honalech dinglinna insata or like six sadirk enten no tilik neger no betam ihi exaggerated yihone big deal hono no mitayat so ihi kadiznetachin jemro program tadergen siladege kesu uchi masaba anchil taradachi neger gen it depends on the woman ahal lemsari andan sitoch allu minim emotion achon sayagenanyu just i just want to have sex so they just do it alleka keza demo majority sitoch gen sitayo emotionally yone bound yone neger alle beka ke emotion ga megenayet allebet ya neger bla already raswanin program silahonet yone batal ndeza most of the time gin demo mulu lemulu ndezam biye indaldemedemo beqirbun yayut yone study lay oxytocin imibal hormone na menetsalenya so esu mindinu bonding hormone no ከህፃናት ጋር ስንወልድ ምናምን bond ምናደርግበት hormone no so esu exact hormone ይመነጫል ሴት when she has sex so assume you have an emotional reaction that fetter yadergal ilalu some studies gin irgeteng adellum besu ena it's yohun leni yohun 50-50 londos gin menum enasu it's easy for them to just you know emotionacho mabratu matfasum lenasu is easy like sex menum aymeslacho madregu michilalu with emotions la adergu michilalu with emotions ya okul ne yalkut ya bicha በቀሽ ኩል አይደለም አሁን ሲክስ ሌስ ኒድ በሴቷ በኩል ሲክስ አንግል ስናየው ሴሊ በተፈጥሮ እንትን አላት ክብር አላት ድንግልና ምን ለው ነገር ማለት ነው ወንድ ልጅ ምን ነው ወንድ ልጅ ደግሞ ድንግል ይሉ ድንግል አለው ይላል ምክንያቱም ያረጋ አይደለም እሺ ድንግልና ምንድነው ዲፊኒሽኑ ዲፊኒሽ ያልተነካን የተነካ ነው እኮ ወንድ ካልተነስ ሳይነካ ቨርጅን አይደለም ስልሽ አሁን ለምሳሌ ወንድ ልጅ ለምንድን ነው ሴት ልጅ ድንግልና ይሄን ያክል ፈሳሽ ኖሯል ወንድ ልጅ ፈሳሽ ይኖራል ምንም አያሳፍርም ሴት ልጅም እኮ ፈሳሽ አላት እኮ ነው ታመነጩት አላችኋል እኔ አሁን ለኔ ፈለኩት ምንድነው ሴት ልጅ የመጀመሪያውን ሴክስ ስታረግ በገርማችሁም ሰው መርጣ ነው ታረግ በጣም የሚገርመኝ ነገር ሱ ነው ሴሊስቲክስ ታረክ ላንድ ነገር መርጣ ከዛ በኋላ ላለው ነገር የተንበጫበጫ ነገር ሊሆን ይችላል የመጀመሪያ ላይ ግን ኢሳብ ክብሯን ስትሰጥ ግን ማለት ነው ለሷ ሚኒንግ ወንድ ልጅ የሌለው that's my question ለሴት ልጅ ክብሯ ነው ማንነቷ ነው እንዲ ነው ኦኬ ለወንድ ልጅ ስለም ክብሯ ነው ለምን ነው like at any time እንትን ያደርግም ይችላል እሱስ ክብር የለው ከብሪ
ነው እኮ ክብር እኮ አንቺ አሁን ስለኛ ክብር ሳይሆን ስለራስሽ ክብር ብታውቂ ይተሻለ ይሆናል ቢያስባሉ። እኔ ስለናንተ ክብር ይያሉ እንጂ ማቆ ስለኔ ክብር አይደለም ማቆ። ክብር አንቺ ስለመከባበር ሳይሆን ማለት ነው። ክብር ማለት አሁን ይልሽ አልኩሽኩ አንድ ወንድ ልጅ በቤተክርስቲያን እንኳን ማለት ነው በህልመ ለሊት አንድ ራሱ ልጅ እንትን ያለን ግን ዲያቆን ይሆን በቤተክርስቲያን ፒዩሪቲ ከተባለ ለምን ይቻላል ይሆንም ነው እኔ ጥያቄ። እሱን ከመንግስት እሺ እኔ አሁን ስለን ያቀባበል ያሁን አሁን ሰው የሆነ ገገማ ጥያቄ የሚባል ጥያቄ ነው ይሄ ማለት ነው። ስሙ እኔ አንድ አሁን እኔ ምንሽ ነገር ብቻ አታረጂኝና ሰው በኋላ አትም ዲ መንግስት ኦ ማይ ጋድ መንግስት ከጠየቀሽ በኋላ አይ እሺ ሲሪስ እናውራና የሲዲስ ሚስ ሲጀምር ያው የወንድ ልጅ ስሜት ብልቱ ላይ ነው። የወንድ ልጅ ስሜት ብልት ላይ ነው ይቆማል ተኛል። የሲዲስ ስሜት ግን እንደ እንትን እንደ ዶሮ 12 ጊዜ 12 ብልት አላት ማለት ይችላል። ጡቷ ስሜቷ ነው ቂጧ ስሜቷ ነው እንትኗ ስሜቷ ነው ጎኖቿ አንገቷ ስር ጆሮቿ ብዙ ቦታ ስሜት ነው እሷ። አንድ የዘዛው የወንድ ልጅ ስሜት ቶሎ ይመጣ ቶሎ ይበርዳ የወንድ ልጅ ስሜት ቶሎ አይመጣም ቶሎ አይበርድም የሚባለው ለዚህ ነው። ልክ ብቻ እኔም ቅድም ያቋረጥኩት ልቀጥልና ወንድ ልጅ ከተለያየ ሴት ጋር ሴክስ ቢያደርግ ይሄ ኖርማል ነገር ነው ይላል። ይሄ ኖርማል ነው አለሽ ግን ስሜቱ አይገዱ በቃ ለዛ ነገር ኬርለስ ወንድ ልጅ ኬርለስ በመሆኑ የተነሳ ኬርለስ የሆነበት ሩቱ ምንድነው? ከልጅነታችሁ ጀምሮ አንተ አቡሺ ስታድግ እንትን እንዳትልሽ ድንግልና ክብር ነው እንዲህ ነው በጣም ኢሜንስ አማውንት ከህፃንነት ጀምሮ ቢሰጥ ኖ ቢሰጥ ነው የምልህ ቢሰጥ አንድ ያገኝ ተመሳሳይ አመለካከት ይኖርሃል አንተ ከልጅነት ሁሉም ወንዶች ከልጅነታችሁ ጀምሮ ድንግልናችሁ ማለት ክብራችሁ ነው ድንግልናችሁ ስታጡ ቆሻሻ ትሆናላችሁ ይተረክሳላችሁ እየተባላችሁ ብታድጉ ሴት ልጅ ለምን ታደርጉ? ኦፍ ኮርስ እንዴ እናቶቻችሁ ምንድነው ሲል ክብርሽን ክብር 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 ክብርሽን ጠብቂ እንጂ ቆሻሻ ምናምን አይደለም እኮ ስለ ቆሻሽና እኮ አይደለም እነሱ ለምን አንነጋገርም? እኔ እንደዛ አልሰማሁም ወይ አንቺ እንደዛ ተብለሽ ሊሆን ይችላል። አሁን እንዴ አንድ ያገል ታይክሽ አንድ ቆይ አንድ አንድ የሶስት አመት ህፃን ልጅ ምንም አያውቅም አይደለ? ስለ ስሜት አያውቅም ስለ ሴክስ አያውቅም ስለ ምንም አያውቅም። ሴክስ ቪዲዮ አሳዩ ብልቱ ይቆማል። የእውነቴን ነው ክርስቶስ የሶስት አመት ህፃን ልጅ ምንም አያውቅም። የእውነቴን ነው ልጅ ኢትስ አባውት ሆርሞን ይሄ የኛ ሆርሞን የናንተ ነው ይሄ ያየው አይ ምንም አያውቅም። በእውነቴ ነው ልጅ የእውነት ዩቲዩብ ላይ አይቺ ሞክሯል ዩቲዩብ why would you even okay I'm never mind this ስለዚህ የሆነ ያዩት ነገር ነው መሞክር ስለምፈልግ ይሆናል እቺ ይታ ግን አሳይቺ ሞክሮ እንትን ብያለሁ። ይሄ የተፈጥሮ የሆርሞን እንትን ነው እንግዲህ ምንም ማድረግ አይቻልም። አያሳፍርም እኮ ይሄ እኮ ያለ ነገር ነው እኮ አንቺም እኮ አንድ ድንግልናሽ እስክታጭ ነው ከዛ በኋላ እኮ ሃይ ብለሽ ይጠፋል። ምንሽ ሃይ ደህና ነሽ? አይ እናንተ እንደዚህ እኮ ሁሉም ሰው እንደ አንድ አይነት ሰው አይደለም። አሁን እናንተ እንደ ተፈኑ እኮ አይደለም ጀስት እናንተ እንደ ተባላችሁት እኛም ተብለን ያደገን ልጆች አለን አይደላችሁ? ተብላችሁ ያ ለምን አንበል? አዎ ግን the same pressure አይኖርም አይደለ? ቆይ ስለ ሴክስ ቢሰብክ ቤተሰብ አለ? አሁን ክብርሽን ጠብቂ እንጂ ሴክስ አታድርጊ ቤተሰብ አለ? ለምን ጥያቄ ሲጋር አለ ወይ ነው እኮ ሚ ሲባል ይሄ ሲባል ያል ወይ ሚባል አለ? አዎ ሴቶች ጋር እኮ ሴቶች ክብርሽን ጠብቂ ይባላል። አዎ ወንድ ለምን አይባልም? ወንድ ልጅ አለ ወይ ከድሮ ጀምሮ ሲመጣ ክብርን ጠብቅ አታርግ ሴክስ አታርግ የሚባል ነገር አለ? ለምን የለም ነው ኩኝ ጥያቄ። ቢኖር ተመሳሳይ አቋም ይኖራቸዋል። እኔ እኮ የኔ አርጊመንት እዚህ ጋር ሴቶች እንደዚህ ድንግልና እንደረለም አንቺ ለምን ከኛ ጋር ምትሆኚ? በዚህ ሰዓት እናንተም እኮ አትባሉ እንባላለን በዚህ ሰዓት ማለት በዚህ ባህል
በዚህ ሰዓት ይብዛል። እንደ ዘመኖቹ ልጆች እንዳትሆኚ እሺ፣ እንደዚህ ሆኚ እሺ። የቤተሰብሽ ክብር ደግሞ የሴቷ ብቻ አይደለም፣ የቤተሰቡ ክብር አንቺ ላይ ነው። ሶ እዚህ አንቺ ልጅ ሴክሹዋሊ በፍጹም ኤክስፕሎር ማድረግ አትችልም። የኔ ማንነቴ፣ ዲግኒቴ ሁሉ ቨርጂኒቴ ላይ ነው ያለው። ስለዚህ ለዛ ነው የሚጠነቀቁት። ኦኬ፣ ቤተሰብ ጋር ምን አለ መሰለሽ፣ አሁን ሴት ልጅ ስትሆኚ እንደዚህ አይነት ነገር ስታረጊ የሚመጡ ብዙ ነገሮች አሉ። ወንድ ልጅ ላይ ግን ምንም አይነት አሁን ቢያረግም እሱ ላይ የሚያመጣ ቤተሰብ ላይ የሆነ ምንም የሚያመጣው ነገር ሴት ልጅ ላይ ሲሆን ግን እንዴት ይሄ እንደውም ይሻላል። አብዛኛው ሴት ለገንዘብ ብሎ ሪሌሽን ይተዋል። ልክ ነው፣ እስማማለሁ። ይተዋል እንጂ ምን ጥያቄ አለው? ነገን ብላ አሁን አንድ ሴት ለገንዘብ ዋስት ሪሌሽንሽፓን ስታቆም ነገን የምትል ሊሆን ይችላል ማለት ከዛ ሰው ጋር አብራ ልትቆይም ትችላለች፣ ላትቆይም ትችላለች። የእሷ እንትን ነው የሚወስነው፣ ወይ በመሀላቸው ያለው ነገር ነው ሊወስን የሚችለው። ግን የተሻለ ገንዘብ፣ የተሻለ ኑሮ፣ የተሻለ ህይወት ሊያኖራት የሚችል ሰው እያለ እሱ ጋር ሁሌ እንደዚህ አብሬ በድህነት ምናምን ብላ ላትቆይ ትችላለች። አብዛኛዎች የሚቆዩ አሉ እንዳሉም አምናለሁ የሚቆዩ። ግን ገንዘብ የተሻለ ነገን የተሻለ ህይወት ቤተሰቧን የተሻለ ቦታ ለማድረግ እሷም የተሻለ ቦታ ለመሆን ስትል በገንዘብ የምትሄድ ሴት ትኖራለች። አልሄድም ያው ትኖራለች። ምንድነው አሁን ብዙውን ጊዜ እኛ ጓደኛ ምናምን የምንይዘው እኩያችን አካባቢ ነው። እና እኔና እሷ እኩል እየተማርን ሄደን የሆነ ሰዓት ላይ እኩል እንመረቃለን። 25 ዓመት ምናምን አካባቢ ላይ ከግቢ ምናምን ይወጣል። ያን ሰዓት ደግሞ እኔ ስራ ላይኖር ይችላል፣ እድሜዋ ደግሞ የእሷ ይሄዳል። ያን ሰዓት እኔ ገንዘብ የማይኖረኝ ከሆነ ግን ፍቅር ኖሮን ማለት ነው፣ ገንዘብ የማይኖረኝ ከሆነ ያው ምርጫዋ ቤተሰብም የሆነ የሚያስገድዳት ነገር አለ። ለዛ ወደ እድሜው ከፍ ላለ ወይ ገንዘብ ወዳለው ሰው የምትሄድበት እንትናለ ማለት ነው። ሰው እስማማለሁ ነው ያልኩት። በዚህ ይሄ የሆነበት ምክንያት ግን ገንዘብ አፍቃሪ ሴቶች ነን በቃ ማለት ገንዘብ እንወዳለን ማለት ሳይሆን፣ ማሰብ ያለባችሁ አንደኛ ነገር እኔ ፋይናንሻሊ ስቴብል ብሆን እንኳን ወልጄ ስቀመጥ ባሌ ነው ሊያስተዳድረኝ የሚችለው። ወደድኩም ጠላሁም ለሶስት ወር ኦር ላይክ ለሚያስፈልገው ጊዜ እሱ ነው ሊያስተዳድረኝ የሚገባው። ያለኝም እሱ ነው ትዳር ውስጥ እስከሆነ ድረስ ኦር ሪሌሽንሽፕ ውስጥ እስካለን ድረስ። ሴቶች በጣም ብዙ ሪስክ የሚያደርጉት ነገር አለ ስታስቡት ማለት ነው። ስፔሻሊ አሁን እንዳልኳችሁ እርግዝና ላይ ማን ነው ቴክ ኬር የሚያደርገው ሪሌሽንሽፕ ውስጥ እሱ ውስጥ ፋይናንሻሊ ስቴብል ካልሆነ? ሴቶች በጣም ብዙ ነገር ነው ሪስክ የምናደርገው ዌን ዩ ካም ቱ ሪሌሽንሽፕ ሜሪጅ ጋር ስንመጣ፣ ምክንያቱም እኛ ነን ልጅ ቢር የምናደርገው። ብዙ ጫና እኛ ላይ ነው የሚወድቀው አይደለ? ልጅ ወልጄ በአንድ ወር መነሳት ላልችል ይችላል። የተለያዩ ሄልስ ፋክተሮች ሊኖሩ ይችላሉ በጤና አኳያ ስታዩት ማለት ነው። ሶ ፋይናንሻል ስቴቢሊቲ ግዴታ ነው። ሁለታችንም ፋይናንሻል ስቴብል መሆን አለብን። እሱ ነው ዋናው። ግን ያ የሆነበት ምክንያት እኔ በማልችል ጊዜ እሱ እንዲያግዘኝ፣ እሱ ሳይችል እኔ እንዳግዘው ነው አይደለ? ዘ ሆል ፖይንት በእሱም አንድ። ሁለተኛ ነገር ደግሞ ታውቁታላችሁ አይደለ? የእኛን ማህበረሰብ የእኛን ባህል ቤተሰብ በፍጹም ፋይናንሻሊ ስቴብል ካልሆነ ወንድ ጋር እንድትሆን አትፈልግም። የትኛውም እናት ልጇ አትፈልግም። የእሱም ፕሬዥር አለ። የፈለገ እሷ ብትወደው ቤተሰቧ ተዩ በቃ በፍጹም ብሎ ቢከለክላት ሳትወድ በግዷም ልትወ ትችላለች። ሶ እነዚህ ነገሮችን ኮንሲደር ቢደረጉ አሪፍ ነው። አንቺም ትተያለሽ ማለት ነው። ፋይናንሻሊ ስቴብል ሆኜ እኔ እሱ ፋይናንሻሊ ስቴብል ካልሆነ እስከ ተወሰነ ጊዜ ልጠብቀው እችላለሁ። ፋይናንሻል ስቲያንስ የፋይናንሻል በእንግሊዝኛ ሲሆን በአማርኛ ብለዋል። አክሴፕት ላደርግልሽ ይሄ ልጅ ምን አክሴፕት ላደርግልሽ ፈለኩኝና ማለት ስራ አክሴፕት ላደርግልሽ ፈለኩኝና በጣም በብዙ ነገር ስትረጉሞ ይሁን የሚጎትተኝ ነገር ይችላል። ለእኔ ፋይናንሻል ስቴብል ማለት ቋሚ የሆነ ስራ ሊኖር ይገባል። አንተ የምትወደው ስራም ቢሆን ዋትኤቨር፣ ብቻ የራስህም ሊሆን ይችላል ተቀጥረም ሁን ፋይናንሻሊ ግን መብላት ከጠጣት ምናምን ብቻ ሳይሆን ለኢመርጀንሲ እንኳን መድረስ መትረፍ ይኖርብናል። ስለ ስራው ሳይሆን ስለ ካፒታሉ ነው የጠየቀ። ኦኬ፣ ገንዘብ መጠኑን ተናገሪ ነው? የገንዘብ መጠኑን ተናገሪ ሳይሆን አሁን እኮ ኮብልን ቢሰራ እኮ ኖርማል ስራ ነው፣ የተከበረ ስራ ነው። ግን ፋይናንሻሊ ስቴብል አያደርጉም እና አሁን እሱ ሊፈልጉ ምንድን ነው ታውቂያለሽ?
ከኢኮኖሚ ጋር ነው እያወራ ያለው። አሁን እኔ ገንዘብ የለኝም፣ እሱ ገንዘብ ካለው የኔ ፍቅረኛ ኮች ይህን አንቺ አላይቱም ወደ እሱ ጋር ትሄጃለሽ ነው ዋናው። አሁን ለምሳሌ አንተ ለመስራት የምትለወጥ አይነት ሰው ካለው ትሄዳለሽ የሚለው ላይ አይደለም መሆን ያለ። ልትሄድ እኮ አልኩም። ዲፔንድ የሚሆንበት ዋነኛው ምክንያት ይሄ ነው። አሁን ለምሳሌ አንድ ሀሳብ ተቀበያ እኮ ዲፔንድስ አንድ አይ አግሪ። ስለዚህ አብዛኛው የተባለው ሁሉም አልተባለማ አብዛኛው የተባለው። እኔ አሁን አንድ ነገር እንትን ብሎ ነው ታውቂያለሽ፣ ሴት እድሜ ይገድባታል። እሺ ትልቁ ነገር የሚሆን እሺ የፈለገ ነገር ይመጣ የልጅነት ፍቅረኛሽ ገንዘብ ኖሮ አንኖሮ ፍቅር ነው ታስቢ። መተሽ ግን ወንድ ልጅ ወጣት ይሆን የባሰያ ወጣት ይሆን ነው የሚሄደው። እንደ ሴት ልጅ እድሜው ይሄዳል ነው የሚመጣው። የፈለገ ነገር ይመጣ ማለት ነው። ሴት ልጅ በእርግጠኝነት ከ25 ዓመት እድሜ እሱ እንዳለው ከ25 ዓመት በጣም የሚያሳስባት ያ ነገር ተለቀሰባት። ለምንድን ነው አግብቼ ልጅ ወልዳለሁ በሚለው ነው አይደለ? ቤተሰብ ማለት ፕላስ ደግሞ ኦፍኮርስ ያኛውም ቦታ ስላለ ነው። አብሶ እናቴን ወግ ማድረግ ሳላሳይ ወይ ደግሞ አባቴን ወግ ማድረግ ሳላሳይ ያ ነገር ደግሞ አንቺ የተሻለ ነገር ላይ እንድትሄጂ ነው የምትፈልጊው እንጂ ያለሽበት ነገር ላይ መገደብ አትፈልጊም። ያ ነገር ስለሆነ አብዛኛው ሴቶች የተሻለን ቦታ አሁን ላይ ለምሳሌ እኔ ትንሽ ስራ ቢኖረኝ እሷ ማኖር ማልችልበት አጋጣሚ ባኖር ሴት ልጅ በተፈጥሮ በጣም ብዙ ነገር ያስፈልጋታል። በጣም ብዙ ነገር ያን ነገር ደግሞ ማድረግ ትፈልጋለች። ሴት ልጅ ደግሞ ያን ነገር ማድረግ ስለምትፈልግ ከእኔ የተሻለ ወንድ ግን ማትሄድበት ምክንያት የለም። ምክንያቱም ፍላጎቷን ለማሳካት የምትፈልገው ሴት ልጅ የእሷን ብቻ ሲሆን የቤተሰቧ ነው ጀመር ያ ነገር ስለሆነ መጨረሻ ማለትም የምትፈልገውን ነገር እራሷ ማድረግ አለባት። ማንም ሰው መጠበቅ የለባትም። አሁን ስለ አንቺ ካፒታል እያወራን ሳይሆን ስለ እኔ ነው። ገባኝ። ኮንሴፕቱ እዛ ላይ ስለሆነ ነው ስለ እኔ ብቻ እያወራ ያለሁት። ገባኝ። ግን አልክ እኮ አይደለ? አንድ ላስቆምና አልክ። ሄደ መጨረሻ ላይ ሴት ልጅ ብዙ ነገር ትፈልጋለች። ሶ ያ ነገር የሚሰጣት ሰው ጋር ነው የምትሄደው። እኔ ግን የምትፈልገውን ነገር ማሳካት ራሷ ትችላለች፣ ግዴቷም ነው። ግን እንደዚህ አይነት ሪስኪ ማለትም እርግዝና ውስጥና የተለያዩ ዴንጀር ስትገባ ፋይናንሽሊ ስቴብል የሆነ ወንድ ያስፈልጋታል፣ ሰፖርት እንዲያደርጋት። ዚስ ኢዝ ማይ አርጊመንት። እዚህ ጋር እንጥያቄ ስልሽ እኔና እሷ በጣም በፍቅር ቆይተን ከግቢ ወጣን እንበል። ሁለታችንም እድሜያችን ተመሳሳይ ነው ሊሆን የሚችለው አይደል? እኔ እና እሷ ምንም አይነት ስራ የለንም ከወጣን በኋላ። አንቺ ግን እዛ ጋር የምትመኘው ምን አይነት ሰው ነው? ስራ ያለውን ሰው። አንቺ ግን ስራ የለሽም አይደለም? እኔ ስራ ይዤ ነው። የኔን ኦፒኒየን ነው እየጠየከኝ ያለው። የኔ ኦፒኒየን እስከሆነ ድረስ ስራ ይዤ እራሴ ፋይናንሻሊ ስቴብል ሆኜ እራሴ የምፈልግበት ደረጃ ከደረስኩ በኋላ እድሜሽ እንዴትም ቢሄድ አንቺ ስራ ሳትይዢ ለማግባትን አትወስኝም ማለት ነው። አብዛኛው ሴት ሪሌሽንሽፓቸውን ትተው ለገንዘብ ሲሉ ከሪሌሽንሽፓቸው ይወጣሉ። ኢንዲፔንደንስ ማለት ነው። አለውም የለውም ምክንያታች አሉኝ በሁለቱም። ወይ አሪሉ አለው። የኔ እምነት እንደዛ እንዳደርግ ስለማይፈቅድልኝ ስለ እኔ የማስበው ነገር ስላለ አስፈላጊ ነው ብዬ አላምን። እኔ ኢን ላቭ ሪሌሽንሽፕ ውስጥ የባሰ ያጣፍጠዋለሁ ምለው እንጂ እንትን የሚለው አይደለም። እኔ ችግር አለው ችግር የለው የሚለው ነገር ላይ የለውበትም። ስለ ችግር የለውም ምክንያቱ ባረገው ምክንያቱን አልኩ እኮ ባረገው የሪሌሽንሽፕ ቤትን እንትን ያቀራርብልኛል እንጂ አያራርቁም። እንደዛማ ካልክ ያራርቅሃል። ያቺን ነገር ደስታ ካገኘህ በኋላ ያቺን ሴት የመውደድ እንትንህ ይወረድልህ። አንተ ለሴክስ ብቻ ነው የምትፈልጋት ማለት ኦልሬዲ። ያቺን ላይ ለሴክስ ነው የምትፈልጋት። ብዙ ወንድ እንደዛ ነው የሚያስበው። ኖ ብዙ እንትን ሲሆን እንደ ራስ አስበው። አሁን እንደ ራስ ኦፒኒየን ነው የሚለው ይሄ አይደለ? እንደ ራስ ታስበው። አንተ ለሴክስ ነው እንትን ብለው ማለት ነው። አሁን እሷን አፍቅሪያት ከእሷ ጋር ሴክስ አድርግ እሷን የምትዋት ከሆነ ጀምርም ለሴክስ የሚፈልግኳት ማለት ነው።
ያለ ከዛ በፊት የነበረ ፊሊንግ እና ከዛ በኋላ ያለው ፊሊንግ ተመሳሳይ ነው። ለምን የባሰ እንደውም ትልቅ ነው እንጂ የሚሆነው አይሆንም ከመጣፈቅራት ጋር ምን ይሆንም ይያምናል። እኔ እንደውም ካልሰጠችኝ ነው መጣላት። በጣም አለው ነው ምለው። እኔ ደግሞ ከራስሽ ጋር ከራሴ ጋር በጣም አለው። ምን አለው? ጥሩ አይደለም ነው። ጥሩ ያልሆነ መንገድ ምንድን ነው? ዛሬ አሁን ካንተ ጋር ሲክስ ነገር ደጋገም ነው። እሺ ከኔ ጋር ሲክስ አለሽ? እሺ ነው አላሽ? ፍቅረኛሞች ሆነን ለምሳሌ ነው እማ ለምሳሌ ነው። እሺ ፍቅረኛሞች ሆነን ግንኙነት አደረግን። ከዛ በኋላ በጣም ጥንንጥ ነገሮች የማጋጫ እንትኖች ናቸው የሚሆኑት። ማለት ምን አሁን ስለ ሴክስ ብቻ አውሪሽ ስለኔ ነገር እንዳታውሪ። እኔ እንደ ሰው ይለያያለሁ እንደ ማለትም ዴትም እንደማደርገው ሰው ይለያያል። አሁን ለምሳሌ እሱ እንዳለው ይሄ አስተሳሰብ በጣም ብዙ ወንዶች ላይ አለ። ሴክስ ሲባል ያለው ይሄ አስተሳሰብ የማርከስ ነገር ነው ባይ ዘ ወይ። በጣም በሚያሳዝን ሁኔታ አንተ ላታስብ ትችላለህ፣ ግን አብዛኛውን ጊዜ ሴክስ ሲባል የማርከስ ድርጊት ነው የሚመስላቸው ለብዙ ሰዎች። አንድ ሴት ወይም አንድ ገብቷቸዋል አባባሌ። ሶ ኢት ዲፔንድስ ዴት እንደማደርገው ሰው አንድ እሱ። ሁለተኛ ነገር ደግሞ እንደዚህ አይነት አስተሳሰብ ካለው ማለት ነው እንደዚህ አይነት አስተሳሰብ ካለው ኦብቪየስሊ አይ ዎንት ዴት ሂም። ግን እንደዚህ አይነት አስተሳሰብ እንዳለው መጀመሪያ ላይ አታውቅም አይደለ? መጀመሪያ ላይ ፍላወርስ ነው፣ ቾክሌት ነው፣ ዴት ሌትስ ዱ ዚስ ሌትስ ዱ ዳት፣ ንግስቴ ህይወቴ፣ ያ ነገር ነው። ሶ እሱን ለመፈተኛ መጠበቅ ይኖርባታል ያቺ ሴት አንድ እሱ። ሁለተኛ ነገር ደግሞ እንዴት ነው ሴክስ ማለት ኢትስ ናት ጀስት ላይክ የቦዲ ወርክ አይደለም። ለእኔ ኢን ማይ ኦፒኒየን በጣም ብዙ ኢንተመሲ ያለው ላይክ አር ባዲስ ብቻ ሳይሆን አር ማይንድስም ነው ኮኔክት የሚያደርገው አር ኢሞሽንስ አር ሶል ኤትሴትራ። ሶ ይሄ ነገር እስካለ ድረስ ኢትስ አ ሂውጅ ዲል ላይክ ኢትስ አ ቢግ ዲል። እንደዚህ ላይክ እንደ እኔ ሴክስን ትልቅ ቢግ ዲል አድርጎ የሚያስቡ ሰዎች ካሉ ኢትስ አ ቢግ ዲል። ሶ ኢት ዲፔንድስ ያልኩት ኔሴሰሪሊ ላይክ ጋብቻ ድረስም ባይሆን ትንሽ ጊዜ ያንን ሰው ገምግመው ብትገመገሙ ላይክ ኢሞሽናሊ ያ እዛ ሶል ታይስ የሚባል ነገር አለ። ሶ ኢትስ ላይክ ዌን ዩ ሃቭ ሴክስ ዊዝ ሰምባዲ ሴክስ ስታደርግ ከሰው ጋር ሰውነት ብቻ አይደለም የሚገናኘው፣ ላይክ የሰውነት ስራ ብቻ ሳይሆን መንፈስም ጭምር ነው የሚገናኘው። ሶ ትራንስፈር ይኖራል። የኔ ትራውማ የኔ እንትን እኔ ጋር ያለው እኔ ሶል ውስጥ ያለው ነገር ሁሉ ወደ አንተ ይሄዳል፣ ያንተን ቫይስ ቨርሳ። ሶ ያኔ ሶል ታይ እንደራረጋለን ማለት ነው። አይ ቲንክ ኢትስ ላይክ ዳ አይደለም። ስለዚህ እርግጠኛ ሳትሆን ማድረግ የዛን ሰው ትራውማ ይዘህ መሄድ ማለት ነው። ያ በዛ ስማማላችሁ አለ ብላችሁ ታስባለህ? የስ አይ ስለ እኔ አሁን ጥያቄ አንድ እና አንድ ጥያቄ ነው ያስፈልጋል ያልሽበት ምክንያት ያ ሰው አንቺን ሊያገባ ከወሰነ ነው ኩበት በቃ ማለት ይሄ ሰው ይሄ ዝም ብሎ ይሄ ላይክ ለጊዜያዊ ነገር ለተራ ነገር አይደለም፣ ህይወት ነው ከኔ ጋር የሚፈልገው። ሶ ቦዲን ሼር ባደርጎ ከዚህ ሰው ጋር ችግር የለውም። ኦኬ ከዛ ካረግሽ በኋላ ያ ሰው ከአንቺ ጋር የመቀጠሉ እንትን ቢጠፋስ? ለምን ይጠፋል? እሱን እኮ እርግጠኛ ሆኜ ነው የምገባበት። ምንም እርግጠኛ የምትሆኝበት ነገር እኮ አይኖርም። መተማመን አለ ግን አሁን እንዳልሽ ወንድ ልጅ በጣም እንትን ይላል የሚባለው እኮ ይሄን እንደዚህ አይነት ነገር ካረገ በኋላ እይታው ብዙ ነው ነው የሚያይበት እኮ። ገባኝ። እንደዛ የሆነበት ምክንያት ደግሞ ስላላፈቀረኝ ነው። ወንድ ልጅ ሲያፈቅር ሌላ ሴት እንደማያይ ታውቃላችሁ አይደለ? ሌላ ሴት ሁላ አይፈልግም፣ ዞር ብሎ ማየት አይፈልግም። ሶ መቆየት ሲባል ያንን እርግጠኛ ስትሆን ያቺ ሴት ታደርጓል። ያቺ ሴት እያልሽ ወይም እነሱ ሰዎች እኔ አሁን አንድ ጥያቄ ብቻ ልጠይቅሽ፣ ፍቅረኛ ነሽ? አይ ስልሽ የአንቺ ኦፒኒዮን ምንም የማይገናኝ ነገር ጋር ያወራሽብኝ፣ ፍቅረኛ ነሽ? I don't want to disclose that ግን እሺ ኮሽ ፐርሰናል ላይፍ ሳይሆን just አንድ ጥያቄ ነው። ፍቅረኛ ነሽ ወይ የለኝም ወይ አለኝ እኮ እሱን ማውጣት አልፈልግም። that information መቼስ ፍቅር ልሽሽ ውስጥ ነበርሽ ታውቂያለሽ ያን ስሜት ያ የፍቅር ግንኙነት ውስጥ እያለሽ ነገ ብለሽ ነው የምታስቢው ልጁ አይደል?
ነገ ይብለሽ ነው ታስቢው? ሶ ከሱ ጋር ምንም አይነት ነገር ለማድረግ የሚገድብሽ ነገር ይኖር? አዎ እምነት። በመጀመሪያ መተማመን መተዋወቅ መቻል አለባቸው። አሪፍ ነገር እንዲቀጥሉ ወደፊት ወዳላቸው ህይወት እንዲገቡ መተማመን መተዋወቅ አለባቸው ብዬ ነው ማምነው። መተማመን ማለት ማወቅ፣ በቃ እሷ ምን ትፈልጋለች፣ እሱ ምን ይፈልጋል፣ ይሄ ይሄ ቢፈጠር ምን ይፈጠራል፣ ይሄ ይሄ ቢሆን ነገር ምን ይፈጠራል የሚለውን ነገር መዋደድ መፈቃቀር አለባቸው ሪሌሽንሽፓቸው እንዲቀጥል። ያንን ነው ብለው ተዋደዱ፣ ተፋቀሩ፣ ተማመኑ። ያው እሷ እንዳለችው እኔም አስፈላጊ ነው ብዬ የማስበው መታመን መተማመን ነው ማለት ነው። በደንቡ መተዋወቅ፣ ተዋወቃችሁ ከተማመናችሁ ምንም አይነት ቻሌንጅ ያጋጠማችሁ ብዬ አስባለሁ። ከሁሉም ነገር ቅድሚያ እምነት ነው የሚቀድመው ፍቅር ውስጥ ለመግባት። እኔ አውቀዋለሁ ወይ እሷን አውቃታለሁ ወይ እሷ ደግሞ እኔ ታውቂኛለች የሚባል ነገር ሳይሆን ትልቁ ነገር እምነት ነው። አለመታወቅ ይሻላል። እምነት ከማጣት አለመታወቅ ይሻላል። ዋነኛው ነገር እምነት ነው። ሁለተኛው ነገር ደግሞ መገዛዛት ግድ አለብኝ። እሷ እኔ መግዛት ይኖርባታል፣ እኔ ደግሞ እሷን መግዛት አለብኝ። ለእሷ ተገዥ መሆን አለብኝ፣ እኔም እሷም ለእኔ ተገዥ መሆን አለባት። ስለዚህ ማስፈልገውን አይዲያ የመቀበል ልምድ ማለት ነው። በቃ የፈለገ ነገር የሚመጣ መግዛት መቻቻል በሚለው እንደ መቻቻል ያው ተመሳሳይ ነው። ግን አንደኛ ኦነስቲ፣ በጣም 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 ኦነስቲ ማለት የሆነ ሰዓት ላይ እንዴት ነው ቅድም እንዳነሳ ነው የሆነ ሰዓት ላይ ፊሊንግ ሊጠፋ ይችላል ለዛ ሰው ኦር ብቻ በጣም ብዙ ነገሮች ሊነሱ ይችላሉ እዛ ሪሌሽንሽፕ ውስጥ እና ኦፕንሊ እና ኦነስትሊ ያ ሰው ካልተነጋገረ ከፓርትነሩ ጋር ትልቅ ትልቅ ችግር ነው። ሁለተኛ ነገር ኮሚኒኬሽን በጣም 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 ያስፈልጋል። መጨረሻው እና በጣም ኢምፖርታንት ብዬ ማስበው እኔ ደግሞ ሎያልቲ፣ ታማኝነት። ሎያልቲ ለዛ ሰው ሎያል መሆን በጣም እናመሰግናለን።